ሰላም ተነስተ ሊንክ ብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በረከት ያለው ሀገርኛ መረጃዎች በፍጥነት ዩቲዩብ ላይ ሲጫኑ ለእናንተ ቀድመው የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና መረጃዎችን በየዕለቱም በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን መጫን አትዘንጉም። ወደ ዝርዝር መረጃዎቹ ስናቀና በዚህ ሰዓት ከመስደምጣችሁ የዕለቱ መረጃዎች መካከል ከወደ ሩሲያ መልካም ዜና ተሰምቷል። ክብራን አድማጮች የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሩሲያ ሞስኮ ይገኛሉ። ከሩሲያ ከፍተኛ ባለስልጣናት ጋር ስብሰባ ያደረጉ ነው። ሩሲያ ታዲያ በታላቁ የኢትዮጵያ ዳሴ ግድብ በኢትዮጵያ ምርጫ በኢትዮጵያ ላይ በሚደረግ የውጪ ጫናና ሌሎችም ጉዳዮች አቋሟን ይፋ አድርጋለች። ከሩሲያ የተሰማውን መልካም ዜና አጋራቻለሁ። በሌላ በኩል ደግሞ ክብራን አድማጮች ሱዳን ግብጽን ያስቆጣ ተግባር መፈጸሟ ተሰማ። ለመሆኑ ሱዳን የፈጸመችው ግብጽን ያስቆጣ ተግባር ምንድነው የሚለውን ማስደምጣችሁ ሆናል። አልሐራም ኦንላይን በተሰኘው ሚዲያ ላይ አንድ ግብጻዊ ተንታኝ ቀርበው የባስቸኳይ ሱዳን በተለይም የኢትዮጵያ ቤንሻንጉል ጉሙዝ ክልል ግድቡ የሚገኝበትን መቆጣጠር ሁሉ አለባት ሲሉ በጋዜጣው ላይ ተነብዋል። ይህንን የሚተመለከተን ጋዜጣው ላይ ተገኘው መረጃም እንዲሁ የማስደምጣችሁ ነው የሚሆነው መደመጥ ያለበት በመሆኑ። በሌላ በኩል በትግራይ ክልል የኢትዮጵያ አየር ኃይል ጥቃት መፈጸሙ ተሰምቷል። ንጹሃን ዜጎች ተጎድተዋል የሚሉ መረጃዎች እየወጡ ነው። በጉዳዩ ዙሪያ የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በጉዳዩ ላይ ምላሽ ሰጥቷል። የእሳቸውን ምላሽ አየር ጥቃቱንና እንዲሁም ጌታቸው ረዳ ደግሞ ህወሓት የፌደራል መንግስቱ መጠቀሚያ የሆነን ወታደራዊ አውሮፕላን መተንጥለናል ድልም ማድረገናል ይላል ነው ጌታቸው ረዳ። እንዲሁ ይህንንም በተመለከተና በትግራይ ክልል የተካሄደ ነው ስለተባለው ከባድ ውጊያ በተመለከተ መረጃዎችን ከመከላከያ ሰራዊት ከሚዲያዎችና ከሌሎችም ዝርዝሩን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። በቀደሚያም ሩሲያ በማናቸውም ሁኔታ ውስጥ ከኢትዮጵያ ጋር እንደምትቆም ይፋ አደረገችም። ግብጽና ሱዳን በእጅጉ እየተቃወሙት የሚገኘውና አፈንግጠው የወጡበት በአፍሪካ ህብረት አመቻችነት የተጀመረው የታላቁ ህዳሴ ግድብ ድርድር ተጠናክሮ በአፍሪካ ህብረት አመቻችነት ብቻ መቀጠል እንዳለበት ነው ሩሲያ ያስታወቀችው። የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሩሲያ ተገናኝተው ተወያይተዋል። በውይይቱ ወቅትም የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የህዳሴው ግድብ ድርድር በአፍሪካ ህብረት አመቻችነት ብቻ በተጀመረበት አግባብ መቀጠል እንዳለበት ሀገራቸው ጽኑ ፍላጎት እንዳላት መግለጻቸውን የምክትል ጠቅላይ ሚኒስትር ጽህፈት ቤት ገልጿል ሲል አላየን ኒውስ ዘግቧል። ለዚህም ሩሲያ አስፈላጊውን የቴክኒክና ሌሎችም የሚጠበቅባትን ድጋፍ ሁሉ ለማድረግ ዝግጁ ናትም ብለዋል። አቶ ደመቀ መኮንን መንግስታቸው በትግራይ ክልል እያካሄደ ያለውን የመልሶ ግንባታና የሰብአዊ ድጋፍ በተመለከተ ለሩሲያ ውጭ ጉዳይ ሚኒስትር ማብራሪያ መስጠታቸው ተገልጿል። ሰርጌይ ላቭሮቭ በበኩላቸው የኢትዮጵያ መንግስት በትግራይ ክልል በሐላፊነት የወሰዳቸው እርምጃዎችና በቁርጠኝነትም የሚያከናውናቸው የሰብአዊ ድጋፍ ተግባራትም የመንግስትን የሞራል ጽናትና የፖለቲካ ብቃት ማሳያ ነው ማለታቸው ነው አላይን ኒውስ በዘገባው ያስነበበው። በስድስተኛው ሀገር አቀፍ ምርጫ ሩሲያ በታዛቢነት እንድትሳተፍ መደረጉ የሁለቱን ሀገራት ታሪካዊ ግንኙነት ከፍታውን ያንጸባረቀ ነው ብለዋል። ምርጫው በሰላማዊ ሁኔታ መጠናቀቁ ደግሞ ሩሲያን እንዳስደሰታት ነው ለአቶ ደመቀ መኮንን ባለስልጣኑ የነገሯቸው። ከሱዳን ጋር ያለውን የድንበር ግጭት በተመለከተ ኢትዮጵያ ሉዓላዊነቷን በሰላማዊ መንገድ ለማስከበርና ችግሮቿንም በዲፕሎማሲ መንገድ ብቻ ለመፍታት የምትከተለው ጤናማ አካሄድም ሩሲያ እንደምታደንቅ ሰርጌይ ላቭሮቭ ተናግረዋል። በኢትዮጵያ የውስጥ ጉዳይ የሚደረገውን የውጭ ሀገራት ማናቸውም አይነት ጣልቃ ገብነትም ሩሲያ ፈጽሞ እንደማትደግፍና እንደማትፈቅድም ጭምር የገለጹት ሰርጌይ ላቭሮቭ በሁለቱ ሀገሮች መካከል ያሉት የትብብር መስኮችም ተጠናክረው ይቀጥላሉም ተብሏል። አቶ ደመቀ መኮንን ሩሲያ እንደቀድሞው ሁሉ በመርህና የሀገር ሉዓላዊነትን ባከበረ መልኩ ለኢትዮጵያ የምታደርገውን ድጋፍና የምትወስደውን አቋም ማድነቃቸው ተሰምቷል።
የሞስኮ ድጋፍ ተጠናክሮ እንደሚቀጥልም አቶ ደመቀ መናገራቸው ነው አላይ ኒውስ ያስነበበው። በቀጣይ አመት የአፍሪካ ሩሲያ ፎረም አዲስ አበባ እንዲካሄድ ኢትዮጵያ ዝግጁ መሆኗን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለሩሲያው የውጭ ጉዳይ ሚኒስትር አረጋግጠውላቸዋል ተብሏል። አዲስ አበባና ሩሲያ የቆየ ታሪካዊ ግንኙነት ትርጉም ባለው ደረጃም በተለያዩ ዘርፎችም ለማስቀጠል ከስምምነት ላይ መድረሳቸውም ነው ከሩሲያ የተሰማው መረጃ የሚጠቁመው። ይህ በእንዲህ እንዳለ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት ከብዙ አቤቱታዎችና ጉትጎታ ከብዙ ማዕቀቦችም በኋላ ፈጽሞ እንደማይቀርና ግድቡም እንደሚሞላ የገባት ሱዳን ከኢትዮጵያ ጋር በከፊልም ቢሆን ስምምነት ማድረግ እንደምትፈልግ መጥቀሷን ከትናንት በስቲያም ባወጣው ዘገባን ዋቢ በማድረግ ከትናንት በስቲያም በዜና ዘገባይ ወደናንተ አድርሾ ነበር። ታዲያ ይህ ከትናንት በስቲያም በሱዳን ውጭ ጉዳይ ሚኒስትር የተሰጠው ይህ መግለጫ ግብጽን በከፍተኛ ሁኔታ አስቆጥቷታል። አልሃራም ኦንላይን የተሰኘው ሚዲያ ከሰዓታት በፊት ባወጣው ዘገባ እንዳስነበበው ሱዳን በአንደኛ ዙር የውሃ ሙሌት ያጋጠማትን የውሃ እጥረትና የጎርፍ አደጋ ሊከናወን ቀናት በቀሩት ሁለተኛው ዙር ሙሌት ላይ ላለማስተናገድ ስትል የውጭ ጉዳይ ሚኒስትሯ መሪም አልሳዲቅ በኩል በከፊልም ቢሆን ከኢትዮጵያ ጋር ስምምነት ላይ ለመድረስ እንደምትፈልግ አስተውቃለች ያለ ሲሆን የውጭ ጉዳይ ሚኒስትሯ በከፊል እንፈራረማለን ያሉት ስምምነት ዝቀደም በአፍሪካ ህብረት ተዘጋጅቶ የቀረበና የአውሮፓንም ይሁን የአሜሪካን ይሁን ታያገኘ ስምምነት እንደሆነ ጠቅሶ የግድቡን የውሃ ሙሌት ለማከናወን አሳሪውል እንደሚያስፈልግና ይህውል ሳይፈረም ሁለተኛው ዙር የውሃ ሙሌት ማከናወን ዓለም አቀፍ ህግን መጣስና የቀጠናውንም ሰላም ማደፍረስ እንደሆነ በጽኑ ለምታምነው ግብጽ ይህ የሱዳን እርምጃ ጊዜያዊና ከዘላቂ መፍትሄ የሚያሸሽ ሐሳብ ሆኖ በመገኘቱ ነው የግብጽን ባለስልጣናት በእጅጉ ያስቆጣውም ተብሏል። የሱዳን ውጭ ጉዳይ ሚኒስትር ለዚህ ከፊል ስምምነት ቀድመ ሁኔታዎችን ያስቀመጡ ሲሆን በከፊል የሚደረገው ስምምነት በተፈረመ በስድስት ወራት ጊዜ ውስጥ ዋናውን ስምምነት ላይ መደረስ እንዲችል ድርድሮች እንዳዲስ ከመጀመር ይልቅ ከተቋረጡበት እንዲቀጥሉ በድርድሮም አፍሪካ ህብረትን ጨምሮ የአውሮፓ ህብረትና አሜሪካ በአደራዳሪነት እንዲሳተፉና በስተመጨረሻም ሀገራቱ ስምምነት ላይ መድረስ እንዳይችሉ መሰናክል የሆነን አካል መቅጣት እንዲቻል ጠይቀዋል። ይሁንና ከአፍሪካ ህብረት ውጪ የሌሎች አካላት ጣልቃ ገብነትን ኢትዮጵያ ፈጽሞ እንደማትቀበለው ማስተዋቋ የሚታወስ ይሆን። የከፊል ስምምነቱ ኢትዮጵያ ያሳየችውን አቋም እንደማይዋጥላት ያመለከተችውና በቀጣይም ግድቡን በሚመለከትም የሚደረግባትን ጫና ወደ ጎን እንድትተው ያደርጋታል የሚል ስጋት ግብጻውያኑን እንዳስጨነቃቸው ዘገባው አመልክቷል። የፖለቲካ ተንታኙ አሚር አልሾባኪ ይህንኑ በሚመለከትም ለዚሁ ሚዲያ በሰጡት አስተያየት በከፊል የሚደረገው ስምምነት ሱዳን በተወሰነ ደረጃ በሁለተኛው ዙር የውሃ ሙሌት ሊደርስባት የሚችለውን ስጋት ለመቀነስ ይረዳታል ያሉ ሲሆን ነገር ግን ከፊል ስምምነት ማድረግ ዘላቂ ስምምነቱን በይደር ማስቀመጥና ቀስ በቀስ ማራቅ ነው ሲሉ የሱዳንን ውሳኔ በጽኑ ተችተዋል። አልሾባኪ አክለውም ኢትዮጵያ ላይ ጫና በመፍጠር ግድቡን ከስምምነት በፊት ሙሌትና አጠቃላይ ስራውንም ለማስቆም ቀድሞ የሱዳን ነበረ ያሉትን የኢትዮጵያን ቤንሻንጉል ጉሙዝ ክልልን በኃይል መቆጣጠር ያስፈልጋል ያሉ ሲሆን ሱዳን ይህንን ማድረግ ከቻለችና በተለይም የኢትዮጵያ ቤንሻንጉል ጉሙዝ ክልልን ወራ ከያዘች የግድቡን ስራም በታችኛው ተፋሰስ ሀገራት ፈቃድ ለማስቀጠል ብቸኛውና አይነተኛው አማራጭ ነው ብለዋል። ሌላኛው ሱዳናዊ የዓለም አቀፍ ህግ ምሁር አህመድ አል ሙፍቲ በበኩላቸው ሱዳን በዚህ ስምምነት የትኛውንም አይነት ስጋት መቅረፍ ብትችልም በተቃራኒው ለታችኛው ተፋሰስ ሀገራት ስምምነቱ ትልቅ አደጋ ነው ያሉ ሲሆን ኢትዮጵያ ግድቡን በያዘችው እቅድ በራሷ ውሳኔ እንድትጠናቀቅና በከፊሉ ስምምነት ላይ ተመርኩዞ ሙሉ ህጋዊነትም እንድትላበስ ያስችላታል ሲሉ የሱዳንን የከፊል ስምምነት ተቃውመውታል። በግብጽ ፓርላማ የሀገሪቱ የመከላከያና የደህንነት ኮሚቴ ሰኞ ዕለት ባደረገው ውይይት ላይ የግብጽ የመከላከያ ሚኒስትር መሐመድ ዛኪም የግብጽ የመከላከያ ሰራዊት ሀገሪቱን በየትኛውም
አግባብ የሚጎዱ ሁኔታዎችን ለመከላከልና የውሃ ተጠቃሚነት መብቷንም ለማረጋገጥ ዝግጁ መሆኗን የገለጹ ሲሆን ሀገራቸው የህዳሴው ግድብ ሁለተኛው ዙር የውሃ ሙሌትም ከሶስትዮሽ ስምምነት በፊት እንዳይከናወን ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤ መላኳንም ጠቁመዋል። ይህም በእንዲህ እንዳለ ኢትዮጵያ ታላቁ ህዳሴ ግድቧን ከአፍ እስከ ገደፉም ለመሙላት ሐምሌ ግምስኪል እየጠበቀች መሆኑን በተደጋጋሚ ማሳወቋ አይዘነጋም። በሌላ ዜና የኢትዮጵያ አየር ኃይል በዝባይ ወያኔ ሀርነት ትግራይ ህወሓት ኃይሎች ላይ የአየር ድብደባ መፈጸሙ የተገለጸ ሲሆን የህዝባዊ ወያኔ ሀርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ የአየር ኃይል አውሮፕላንን መተንጠለናል ሲል በትዊተር ገጹ ገለጸ። ከመቀሌ ከተማ በስተምዕራብ አቅጣጫ 25 ኪሎ ሜትር ርቀት ላይ በመተገኘው በእንደርታ ወረዳ ቶጎጓ እዳጋ ስሉስ በተባለ አካባቢ ደርሷል በተባለው የአውሮፕላን ጥቃት ለገበያ ተሰብስቦ በነበረ ህዝብ ላይ ጉዳት እንደደረሰ የተለያዩ መገናኛ ብዙሃን ዘግበዋል። ከጉዳዩ ጋር በተያያዘ የኢፌድሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በህዝብ ላይ ጥቃት አልፈጸምንም ሲሉ የፈጸመው የአውሮፕላን ጥቃት ታጣቂዎችን ኢላማ ያደረገና ንጹሃን ዜጎችን በሚገኙበት አካባቢ ያልተጠጋ ነው በማለትም ተናግረዋል። ጀነራል ብርሃኑ ጁላ በጉዳዩ ላይ አስተያየታቸውን ሲቀጥሉ የፈጸመው ጥቃት በታጣቂው አሸባሪ የህወሓት ቡድን ላይ እንጂ በንጹሃን ላይ አይደለም ብለዋል። ጀነራል ብርሃኑ ጁላ በሰጡት ምላሽ ሌሎች ሚዲያዎች እየዘገቡ እንዳሉት ጥቃቱ የተፈጸመው በገበያ ሰዓት በ6 ሰዓት ላይ ሳይሆን ከቀትር በኋላ ነው እርምጃውን የወሰደው ከ10 ሰዓት በኋላ ነው። በዚያ ሰዓት ደግሞ ምንም አይነት ገበያ የለም ብለዋል። በመሆኑም ህዝብ ላይ ጥቃት ተፈጸመ የሚባለው ሐሰተኛ የጠላት ወሬ ነው ሲሉ ምላሽ ሰጥተዋል። ሁኔታውን አጣጥለው በርከት ያሉ በተለይም የውጪ መገናኛ ብዙሃንም ጉዳዩን በሚመለከት ይዟቸው በወጡ ዘገባዎች እየገለጹት እንዳሉት ከሆነ አሶሺየትድ ፕሬስ 43 ሰዎች ተገለዋል ያለ ሲሆን ሮይተርስ በበኩሉ 51 የሚጠጉ ሰዎች መሞታቸውን መረጃው ደርሶኛል ይላል። CNN በበኩሉ ደግሞ ከ55 በላይ ንጹሃን ዜጎች ተጎድተዋል በሚል ዘገባ ይዞ የወጣ ሲሆን የኢትዮጵያ መከላከያ ሰራዊት ግን ጉዳዩን ውድቅ አድርጎታል። ይህ በእንዲህ እንዳለ የህዝባዊ ወያኔ ሀርነት ትግራይ ህወሓት ቃል አቀባይ ጌታቸው ረዳ ያለበትን ሳይገልጽ አሁንም ካለበትና በህግ ከመፈለግበት ተደብቆ በሰጠው መግለጫ የህዝባዊ ወያኔ ሀርነት ትግራይ ህወሓት ኃይል C-130 የተሰኘውን ለመከላከያ ሰራዊት የሚሆኑ የጦር መሳሪያዎችንና ወታደሮችን ይዞ የትራንስፖርት አገልግሎት የሚሰጥ አውሮፕላን መተን ጥለናል ብሏል። ጌታቸው ረዳ ሁልጊዜም እንደሚለው በትዊተር መልእክቱ በርከት ያሉ የኢትዮጵያ መከላከያ ሰራዊት አባላትን ደምስሰናል፣ በኤርትራ ኃይሎች ላይም ድልን ተቀዳጅተናል በማለት የገለጸ ሲሆን ከዚህ ቀደምም በተለይ ጌታቸው ረዳ በርከት ያሉ የኢትዮጵያ መከላከያ ሰራዊት ጀነራሎችን ማርከናል በሚል በስም ቢጠቅስም በስም የጠቀሳቸው ጀነራሎች ግን በትናንትናውና ከትናንት በስቲያ ከጠቅላይ ሚኒስትሩ ጋር ጭምር በስብሰባ ተቀምጠው በቴሌቪዥን መታየታቸው የህወሓትን የውሸት ጋጋታ የሚያጋልጥ ነው ሲሉ በርከት ያሉ አስተያየት ሰጪዎች ይጋራሉ። አሁንም በርከት ያሉ መረጃዎች እንደሚወጡት ከሆነና በተለይም የመከላከያ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እንደሚገልጹት ከሆነ በትግራይ ከባድ ውጊያ እየተካሄደ ነው። ይሄውም የህዝባዊ ወያኔ ሀርነት ትግራይ ህወሓት የመጨረሻ ኃይልን ለመደምሰስ የሚደረግ የመጨረሻ ኦፕሬሽን ነው በማለትም ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ብዬ መናረጥኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት የዓለም ዳር ቸር ያቆየን።